ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች እህ ጤናማ ፕሮግራም ነው ለዛሬ ይዤላችሁ የቀረብኩት ባይፖላር ዲስኦርደር ወይም ጤናማ ያልሆነ የስሜት መቃወስ ነው ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ አብራችሁን ቆዩ ባይፖላር ዲስኦርደር ወይም ደግሞ ጤናማ ያልሆነ የስሜት መቃወስ እንድል ምን ማለታችን ነው የሚለውን ስናይ ያው ባይፖላር ዲስኦርደር ማለት ልክ እንደማንኛውም የሳይካትሪ ወይም ደግሞ የአእምሮ ህክምና ችግሮች ናቸው ስለዚህ የተለያየ አይነት ስፔክትረም ወይም የተለያየ ብዛት ያላቸው የአእምሮ ህመም ወይም ደግሞ የስነ አእምሮ ችግሮች አሉ ተብሎ ይታመናል ከነዛ በጣም ብዛት ካላቸው ውስጥና በዋናነት ከሚጠቀሱት ውስጥ ደግሞ ጤናማ ያልሆነ የስሜት መቃወስ ወይም ባይፖላር ዲስኦርደር ብለን የምንጠራው ነው ማለት ነው ከዚህ በፊት በጣም ስለ ዋና ምንለው ደግሞ ከባድ ምንለው ድባቴ ወይም ደግሞ ሜጀር ዲፕረሲቭ ዲስኦርደር የሚለውን አይተናል ወይም ድብርት ለም በተለምዶ የምንጠራው ማለት ነው የሱ መነሻ ህክምናውና መገለጫዎቹን አይተን ነበር ስለዚህ ባይፖላር ዲስኦርደር ወይም ደግሞ ጤናማ ያልሆነ የስሜት መቃወስ ስንል ደግሞ ልክ ከድባቴም የተወሰነውን ወስዶ ወይም ደግሞ ከድብርት የተወሰነውን ወስዶ በጣም ደግሞ ስሜት ደግሞ ከመጠን በላይ ሲጎን ወይም ደግሞ በጣም ኤክሰሲቭ የሆነ የስሜት መገለጽ ሲኖር ደግሞ ሁለቱን አጣምሮ በሚይዝበት ሰዓት ባይፖላር ወይም ደግሞ በእንግሊዘኛው ባይ ማለት ሁለት ነው ስለዚህ ሁለት አይነት ስሜቶችን ወይም ድብልቅልቅ ያለ ስሜት መገለጫ የሆነ ችግር ነው ማለት ነው ስለዚህ ጤናማ ያልሆነ የስሜት መቃወስ እንድል በዋናነት በጣም ዝቅተኛ የምንለው ወይም የድባቴ መገለጫ የሆነ ሜጀር ዲፕረሲቭ ዲስኦርደር የምንለው ወይም በሆነ መጠን የሆነ ሰዓት ላይ አንድ ሰው ድብርት ይይዘዋል የሆነ ደግሞ ድብርት ውስጥ ነው ስንል ደግሞ በጣም ጤናማ ያልሆነ ከመጠን በላይ ደግሞ ኢነርጂቲክ ከመጠን በላይ ስሜታዊ ኃይለኛ መሆን ነው ስለዚህ ማኒያ የምንለው ወይም ደግሞ ሃይፖማኒክ እንለዋለን ስለዚህ አንድ ሰው በሁለቱ አይነት ስሜት ውስጥ የሚዋዥግ ከሆነ ባይፖላር ዲስኦርደር ወይም ጤናማ ያልሆነ የስሜት መቃወስ እንላለን ይህም በምናይበት ጊዜ ሜጀር ዲፕረሲቭ ዲስኦርደር ወይም ደግሞ ድባቴ ዋና ድባቴ የምንለው ከዚህ በፊት እንዳየ ነው አንድ ሰው በጣም ሙዱ ሲወርድ ወይም ስሜቱ በጣም ዝቅ ሲል ሲቀጥል ደግሞ በጣም ከዚህ በፊት ስሜት ሲሰጡት የነበሩት ወይም በጣም የሚደሰትባቸው የነበረ አንድ ሰው ፊልም ማየት የሚያስደስተው ከሆነ ወይም ደግሞ ከጓደኛው ጋር መዋል የሚያስደስተው ከሆነ ትምህርት ቤት መሄድ ላቦራቶሪ እነዚህ የተለያየ በስራ አጋጣሚ የሚሰራቸው ነገሮች ያስደስቱት ከነበር አሁን ግን ለሁሉም ነገር ስሜት ካጣ የሙድ መቃወስ ካለ እነዚህ ነገሮች ካሉ አንድ ሰው በድባቴ ተጠቅቷል ተብሎ ይታመናል ያው እነዚህ ዋና ዋና መገለጫዎች ናቸው ከሱ ጋር የሚጨመሩና አብረው ደግሞ ያን ነገር የሚያሟሉ ነገሮች አሉ ስለዚህ አንድ ሰው በዚህ ውስጥ ከሆነ ድባቴ ወይም ድብርት አጥቅቶታል እናለን ስለዚህ ለአንድ ሳምንት አብዛኛው ቀናት በዚህ በድብርት ውስጥ እየዋለ በቀጣይ ሳምንት ደግሞ በሌላ ጊዜ ደግሞ ማኒያ የምንለው ድብርት ላይ የነበረ ሰው በጣም የተደበረ ነው ራሱን ያገለለ ነው ብለን የምንጠራው ሰው ምንም አይነት ይሄ ነው የምንለው ተጨባጭ ሀዘን ሳይገጥመው ወይም ይሄ ነው የምንለው ምክንያት ሳይኖር ደግሞ እንደገና በጣም ደስተኛ ሆኖ ኢነርጀቲክ ሆኖ በጣም ኃይለኛ ተነጫናጭ ሊሆን ይችላል ተጨቃጫቂ ሊሆን ይችላል በጣም ደስተኛ የሆነ ፊትም የሚያሳየን ደግሞ ሊሆን ይችላል ማለት ነው ስለዚህ እነዚህም ፊቶች እያሳየን ደግሞ በሁለቱ ይሄ ሰውዬ ጤና ወይም ድባቴ ተጠቅቷል ስንል በጣም አሁን ባለው ሁኔታ ይገለጻል አንዳንዶቹ በጣም ሴክሹዋሊ አክቲቭ ይሆናሉ ስለዚህ በጣም ግንኙነት ማድረግ ይፈልጋሉ ከቤት ወጥተው ውጭ ሊያድሩ ይችላሉ የት እንዳደሩ እንኳን መግለጽ የማይችሉበት ሁኔታ ደስተኛ ሆነው ካገኙት ሰው ጋር ውጭ ሊያድሩ ይችላሉ ይሄ አንዱ አይነት መገለጫ ነው ስለዚህ በእነዚህ ስሜት ውስጥ የሚዋዥግ ከሆነ አንድ ሰው ባይፖላር ዲስኦርደር ወይም የስሜት መቃወስ ገጥሞታል እንላለን ያው እንደሚታወቀው የስሜት መቃወስ በተለይ ስፔሲፊካሊ ማየት ብንችልም ነገር ግን እንዳጠቃላይ የአእምሮ ችግሮች በእኛ ሀገርም ሆነ በሌሎች ሀገር ስናየው እዚህ ደረጃ ወይም ችግሩ ይሄ ነው ተብሎ እስከሚታወቅላቸው ድረስ በትንሹ እስከ 10 ዓመት ድረስ ይወስድባቸዋል ስለዚህ የአእምሮ ችግር ያለበት ወይም የስነ አእምሮ ችግር አለበት ብለን ስናስብ ሰዎች ከሩቅ ሳይሆን ቅርብ ካሉ ሰዎቻችን ነው የሚጀምር ስለዚህ አንድ ሰው ራሱን ከማጥፋቱ በፊት የሚያሳያቸው መገለጫዎች የሚያሳያቸው ምልክቶች አሉ ስለዚህ አንድ ሰው ድብርት ውስጥ ማለ ስንል ወይም ደግሞ በጣም አላስፈላጊ የሆነ የስሜት ወይም የሙድ ከፍ ማለት ማለ ብለን ስናስብ ያ ሰው እዛ ሌቭል ከመድረሱ በፊት የሚያሳያቸው መገለጫዎች አሉ ማለት ነው ስለዚህ ይህም እንደማንኛውም ህመም አንድ ሰው ሳይታወቅለት እስከ 10 ዓመትና እዛ በላይ ሊቆይ ይችላል ማለት ነው ነገር ግን በተለያየ አጋጣሚ ወደ ህክምና ተቋማት ስንሄድ ይሄ አይነት መገለጫ ያለበት ሰው ባይፖላር ዲስኦርደር ወይም ደግሞ ስሜት መቃወስ ችግር አለ ተብሎ ይታመናል ማለት ነው። የባይፖላር ዲስኦርደር ወይም ደግሞ ጤናማ ያልሆነ ስሜት መቃወስ መነሻና ስርጭቱ ምን ይመስላል ነው። እንደ ዓለም ስናየው የባይፖላር ዲስኦርደር ወይም ስሜት መቃወስ ከአንድ እስከ 3% አካባቢ ወይም ከመቶ ሰዎች በሶስት ሰዎች በስሜት መቃወስ በሽታ የተጠቁ ናቸው ተብሎ ይታመናል ያው ቅድም እንዳልኩት
ዲያግኖስ ለማድረግ ወይ በሽታውን ለማወቅ እስከ 10 አመት ሊፈጅብን ስለሚችል በተለይ ደግሞ እንደኛ ሀገር ያለው ደግሞ በጣም ዳታ ስለማይኖርን በደንብ የተጠና ስለማይሆን ታማሚዎቹ በሽታቸው ታውቆ ወይ ተጠርጥሮ ለህክምና ተቋማት ስለማይሄዱ በቁጥር ደረጃ ይሄን ያክል ማለት ሊገብድም እንዳጠቃላይ ግን እስከ 3% አካባቢ በአለም የሰው ልጅ ውስጥ ይገኛል ማለት ነው። ከዛ ውስጥ በሴትና በወንድ ስናየው ኮምፓራብል የምንለው እኩል ነው። ሴትም ወይም ወንድንም አይመርጥም እኩል አይነት ስርጭት አለው ተብሎ ይታመናል። እንደመነሻ ስናይ ደግሞ በተለይ በወጣቶች ከ18 እስከ 20 አመት ባሉ ወጣቶች የሚከሰት በሽታ ነው ማለት ነው። ነገር ግን ይሄ ማለት ከፍ ባሉትም ወይም ዝቅ ባሉትም እድሜ ክልል አይከሰትም ማለት አይደለም። ነገር ግን በብዛት የሚታየው በብዛት የሚታወቀው በዚህ እድሜ ክልል ያሉ ወጣቶች ላይ ይፈጠራል ማለት ነው። ይሄ እንደ ስርጭት ስናየው ነው። መነሻውን ስናየው ምንድን ነገሮች ናቸው ይሄን የሚያመጡት ብለን ስናይ አብዛኞቹ መላምቶች ናቸው። ምክንያቱም ይሄ ነው ተብሎ ተጠንቶ ወደ ኮንክሉዥን የተደረሰባቸው ነገሮች ስለሌሉ እንደ መላምት የሚነሱ ነገሮች አሉ። አንድ ቤተሰብ ላይ ለምሳሌ መንታ ልጆች ካሉ አንዱ መንታ በዚህ በሽታ ከተጠቃ ሌሎ የመጠቃ ቻንሱ ከፍ ያለ ነው፣ የጨመረ ነው። ስለዚህ ቤተሰብ ውስጥም ደግሞ በዚህ በሽታ የተጠቃ ካለ ከሌላ ቤተሰብ ይልቅ በዚህ በሽታ የመጠቃ ቻንሳቸው ከፍ ስለሚል የዘረመል ወይም ጄኔቲክስ ኮምፖነንት አለው ተብሎ ይታመናል። ስለዚህ አንድ ቤተሰብ ይሄ ችግር ካለ ሌሎች ላይ ተመሳሳይ አይነት ምልክት የምናይ ከሆነ ተሎ ወደ ሕክምና ተቋማት መሄድ አለብን ማለት ነው። በሁለተኛ ደረጃ ልጆች በሚወለዱበት ሰዓት የአባታቸው እድሜ ከ45 ዓመት በላይ ከሆነ አባታቸው 20 ዓመት ሆኖ ከተወለዱ ልጆች ይልቅ በስድስት እጥፍ ለዚህ በሽታ ተጋላጭነት አላቸው ማለት ነው። ስለዚህ ስናወዳደር 45 ዓመት የሆነ አባት ያለውና 25 ዓመት የሆነ አባት ቢኖሩ ሁለቱ ተመሳሳይ ልጅ በተመሳሳይ ጊዜ ልጅ ቢወልዱ ለዚህ በሽታ ተጋላጭነታቸው እድሜያቸውን ብቻ ስናይ 6 እጥፍ ለባይፖላር ወይም ደግሞ ጤናማ ያልሆነ የስሜት መቃወስ እድሜያቸው ከፍ ካሉ ወላጆች የሚወለዱ ልጆች ያጋጥማቸዋል ማለት ነው። ይሄ ከእድሜና ከጄኔቲክስ በተጨማሪ ደግሞ ሌላ ችግሮችንም እናያለን። ሌላ ችግሮች ሳይኮሶሻል ብለን የምንጠራቸው እድገታችን፣ በህፃንነታችን ያጋጠመን ነገር፣ ለምሳሌ አንድ ህፃን በህፃንነቱ አቢዩዝ ከተደረገ ወይም ሴት ከሆነች ተደፍራ የምታውቅ ከሆነ አሳዳጊዎች የበደሉት ከሆነ እነዚህ የተለያዩ ትራውማ ወይም ደግሞ ችግር ጉዳት ደርሶበት የሚያውቅ ህፃን ከፍ ሲል ለዚህ በሽታ ተጋላጭነቱና ለዚህ ነገር መጋለጥ ስለሚጨምር እነዚህ አሁን የጠቀስናቸው ነገሮች እንደ መነሻ ምክንያት ይታሰባሉ። ነገር ግን ሁሌም ማወቅ ያለብን እነዚህ መነሻ ምክንያቶች ወይም ደግሞ አጋላጭ ነገሮች ብለን ስንዘረዝር የግድ አንዱ ነገር ስላለ ይሄ በሽታ አለበት ማለት ሳይሆን የነገሮች መደራረብ የእነዚህ ምልክቶች ወይም የእነዚህ ሪስክ ፋክተሮች ወይም አጋላጭ ነገሮች መደራረብ ለዚህ በሽታ ተጋላጭነታችንና ለመጠቃት ይጨምራል ማለት ነው። ጤናማ ያልሆነ የስሜት መቃወስ አይነቶችን ስናይ ያው እንደ ማንኛውም በሽታ አብዛኞቹ በሽታ አንድና ሁለት የምንላቸው ወይም የተለያዩ ትንሽ፣ ቀላል፣ ከባድ እያልን እንከፋፍላቸዋለን። ይህም ባይፖላር ዲስኦርደር ወይም ደግሞ ጤናማ ያልሆነ የስሜት መቃወስ በሁለት ስፔክትረም በጣም ዲፕረስድ የመሆን ወይም ድባቴ ድብርት ውስጥ የመግባት እና ከመጠን በላይ ደግሞ ስሜታዊ መሆን፣ ደስተኛ መሆን፣ ኢነርጀቲክ መሆን በምንለው ስሜቶች መካከል የሚንቀሳቀስ ነው ብለናል። ስለዚህ አንድ ሰው በእነዚህ ስሜቶች ሲገባ በተለያዩ ነገሮች ተጋልጦ ወይም በተለያዩ ምክንያቶች ለዚህ ነገር ተጋልጦ ሊሆን ይችላል። ከነዛም መነሻን በማድረግ ባይፖላር ዲስኦርደር ወይም የስሜት መቃወስ በተለያየ አይነቶች እንገልጸዋለን። አንዳንዱ ለምሳሌ ታይፕ 1 እና ታይፕ 2 ወይም አይነት 1 እና አይነት 2 ብለን እንገልጻቸዋለን። አይነት 1 እና አይነት 2 የምንላቸው አይነት 1 የምንለው አንድ ሰው በጣም የስሜቱ ጣራ መንካት ወይም ደስተኛ የሚሆነው የሚነጫነጨው የሚጣለው ስሜቱን መግራት የማይችልበት ደረጃ የደረሰው አይነት ከሆነ ታይፕ ወይም አይነት 1 እንለዋለን። አልፎ አልፎ የድባቴ አይነት ወይም የድብርት አይነት መገለጫ ሊኖራቸው ይችላል። 5% ግን ይህን አይነት ነገር አያሳዩም። ስለዚህ እነዚህ አይነት 1 የምንላቸው ነው። አይነት 2 የባይፖላር ወይም ደግሞ ጤናማ ያልሆነ የስሜት መቃወስ የምንላቸው ደግሞ ሁለቱንም አይነት ያሳያሉ። ይህ በጣም የስሜት ጣራ መንካቱ ትንሽ ዝቅ ይላል። ሃይፖማኒያ ብለን ነው የምንጠራው። የተወሰነ ዝቅ ይላል። ስሜታዊ ነጭናጫ ሊሆኑ ይችላሉ። ተጨቃጫቂ ሊሆኑ ይችላሉ። በጣም ደስተኛ ሊሆኑ ይችላሉ። የሆነ ስራ በጣም መስራት ያስደስታቸዋል በዛ ሰዓት። ነገር ግን እንደዛኛው ሳምንቱን ሙሉ ሳይሆን ከሳምንት 4 ቀን ሊሆን ይችላል። በጣም ደግሞ መገለጫው ትንሽ ዝቅ ብሎ የሚከሰት ደረጃ ነው። ስለዚህ ይሄ ነገር ሆኖባቸው ድባቴ ደግሞ አብሮ ሲከሰት ወይም ደግሞ ድብርት የምንለው ለሳምንት ቅድም በጠቀስነው ክራይቴሪያ መሰረት ዲኤስኤም 5 እንለዋለን። አሁን በህክምናው የክራይቴሪያው አይነት። ስለዚህ እነዚህ መገለጫዎችን ሲይዝ ደግሞ አይነት 2 ወይም ታይፕ 2 እንለዋለን። ስለዚህ አይነት 2 ላይ ስሜቱ በጣም ዝቅ ያለ ይሄኛው በጣም የሚጎነው ስሜት ትንሽ ከአይነት 1 ዝቅ ስለሚል እየቆየ ግን
ከ15ዎች ከመቶ 15ዎች አካባቢ ወደ አይነት አንድ ሊቀየር ይችላል ማለት ነው። ስለዚህ ይሄ ከአይነቶች ወይም ከስሜቶች መገለጫዎች አይነት ተነስተን አይነት አንድ እና አይነት ሁለት ብለን ደርሰናል። አንዳንዱ ደግሞ ከሳብስታንስ ሪሌትድ እንለዋለን ወይም ደግሞ ጫት ሚቅም ከሆነ ሄሮይን ኮኬን ምንላቸው ከሲጋራ ሌሎች እንደዚህ ምንወስዳቸው ሳብስታንስ አቢዩዝ ወይም ደግሞ እጽ ነገር ምንወስዳቸው ነገሮች ደግሞ ወደዛ በሽታ ከመሩን ደግሞ ሳብስታንስ ሪሌትድ እንለዋለን። በተለይ እኛ ሀገር ላይ ከጫት ጋር በተገናኘ የዚህን አይነት ስሜት እናገኛለን ማለት ነው። የሆነ ሰው ሳብስታንስ ሪሌትድ ወይም ወዲያው ነው አይደለም ነገር ግን በቀጣይነትና ለረጅም ጊዜ በዚህ ሳብስታንስ ወይም በዚህ እጽ ነገር ዲፔንደንት ይሆኑና ስሜታቸው መቃወስ የስሜታቸው መገለባበጥ እና ያለም ማለት ነው። ስለዚህ እነዚህ ነገሮች ከእጽ ጋር የተገናኙም ሳብስታንስ ሪሌትድ ብለን እንጠራቸዋለን። አንዳንዶች ደግሞ በህክምና ምክንያት ወይም ባለባቸው በሽታ ምክንያት የሚከሰት ነው። ስለዚህ ያላቸው የህክምና ወይም ሜዲካል ፕሮብለም ለዛ በሽታ ያጋልጣቸዋል፣ ለዚህ ሳይካትሪክ ፕሮብለም። ስለዚህ እንደዛ አይነት ከሆነ ደግሞ እንዳጠቃላይ ከሜዲካል ሪሌትድ ወይም ካለባቸው በሽታ ጋር በተገናኘ የሚፈጠር የስሜት መቃወስ እንለዋለን ማለት ነው። ሁሌም ልብ እንምንለው ነገር መኖር ያለበት ግን አንድ ሰው ዲፕሬሽን ወይም ድባቴ ውስጥ ሲገባ እንደ ሞት አሳዛኝ ነገር አደጋ ህመም እነዚህ ነገሮች ካሉ ማስወገድ አለበት ወይም ደግሞ በሽታው በዚህ አናገናኘው ማለት ነው። ምክንያቱም ይሄ ኖርማልና ተፈጥሯዊ ስለሚሆን ነገር ግን ከዚህ ውጭ ከሆነ በኖርማል ሴናሪዮም ጤናማ በሆነበት ወይም ምንም ችግር በማይፈጠርበት ሰዓት ይሄ ከተከሰተ ግን ከዛ ጋር እናገናኘዋለን። አንዳንዴ ደግሞ የዚህ ባይፖላር ዲስኦርደር የምንለው ከሌላ የሳይካትሪ ወይም ደግሞ የስነ አእምሮ ችግሮች ጋር ተገናኝቶ ሊመጣ ይችላል ማለት ነው። ስለዚህ አንድ ሰው ሌላ የአእምሮ ችግር ካለበት፣ ሌላ የስነ አእምሮ ችግር ካለበት አብሮ የስሜት መቃወስ ሊፈጠር ይችላል ማለት ነው። ስለዚህ እነዚህና ሌሎችም የየራሳቸው ስፔሲፋይድ አን ስፔሲፋይድ የሚባሉ ምክንያታቸው የሚታወቁ ምክንያታቸው የማይታወቁ እየተባሉ ብዙ አይነት የአከፋፈል አይነቶች በዋናነት ግን ታይፕ 1 እና ታይፕ 2 የምንለው ወይም ደግሞ አይነት 1 እና አይነት 2 የምንላቸው የተለመዱ በጣም ኮመን የሆነ የምንላቸው ችግሮች ናቸው። ወደ ህክምና ተቋማትም ይዘን አንድን ታካሚ ስንሄድ መነሻ ምክንያቱ ምን ሊሆን ይችላል፣ ያመጣው ችግርስ ምን ይሆናል እና ቅድም የጠቀስናቸው ምክንያቶች ወይም ሪስክ ፋክተሮች አጋላጭ ነገሮችን በደንብ ማወቅ እና ማስረዳት ይጠበቅብናል ማለት ነው። የባይፖላር ዲስኦርደር ወይም ጤናማ ያልሆነ የስሜት መቃወስ ህክምናና ምርመራው ምን ይመስላል ብለን በምናይበት ሰዓት ያው ምርመራው እንደ ማንኛውም የህክምና ችግር አንድ ሰው ወደ ጤና ተቋማት ሲሄድ ያለበትን ችግር በደንብ መናገር አለበት። አሁን እዚህ ላይ የፕሮግራም የምናቀርበው አንድ ሰው ቤዚክ ትንሽ ወይም ደግሞ ቀላል የምንለው የህክምና መረዳት ካለን በደንብ አብራርተን እንድንናገርና ለዛ ነገር እንዲያግዘን ነው። ስለዚህ አንድ ሰው በዚህ በሽታ ተጠቃ ብለን ካሰብን አሁን የጠቀስናቸው አጋላጭ ነገሮች፣ ምክንያቶች፣ መነሻዎች፣ እኛ የምናስባቸው ነገሮች ካሉ በደንብ መናገር አለብን ማለት ነው። ስለዚህ ሐኪሙ ከምንነግረው ሂስትሪ ተነስቶ አንዳንድ ህክምናዎችን ደግሞ ናቸው አይደሉም ብሎ መለየት ያስፈልጋል። ስለዚህ ቅድም እንዳለው የባይፖላር ዲስኦርደር ወይም ጤናማ ያልሆነ የስሜት መቃወስ ከሳብስታንስ ወይም ከእጽ ጋር ይገናኛል ብለናል። ከሌሎች የህክምና ችግሮች ጋር ሊገናኙ ይችላሉ። ከሌሎች የስነ አእምሮ ችግሮች ጋር ሊገናኙ ይችላሉ። ስለዚህ እነዛን ሁሉ ለማስወገድ ወይም ደግሞ አይደሉም ችግሩ ይሄ አይደለም ብሎ እንኳን ለማወቅ እና ሌላ የህክምና ችግር የለም ብሎ ለማወቅ የደም ምርመራ፣ የሽንት ምርመራ ለምሳሌ የተመረዘ ሰው ከሆነ በዛ ስሜት ውስጥ ሊዋዥቅ ይችላል። ስለዚህ ሽንት ምርመራ በማድረግ መመረዝ አለመመረዙ ማወቅ አለብን። የደም ምርመራ ማድረግ አለብን። የኩላሊት የጉበት ምርመራዎች እናደርጋለን ማለት ነው። ይሄ እንዳጠቃላይ የምናደርገው ነው። እነዚህን ነገሮች ከወሰድን በኋላ ቅድም እንዳልነው ዲኤስኤም ፋይቭ የምንለው ወይም በህክምናው ክራይቴሪያ አለ። አንድ ሰው ይህን ክራይቴሪያ ወይም ይህን ምልክቶች ያሟላል ስንል ያ ምርመራውን እናስቀምጣለን ማለት ነው። ስለዚህ አንድ ሰው በስሜት መቃወስ በሽታ ተጠቅቷል ተብሎ ይታመናል ወይም ዲያግኖስ ይደረጋል ማለት ነው። ይህን ካወቅን በኋላ ህክምናው ምን ይመስላል ስንል በህክምና ተቋም ወይም ደግሞ በስነ አእምሮ ህክምና በዋናነት ትልቅ ህክምና ብለን የምንጠራው ሳይኮቴራፒ ወይም ደግሞ የንግግርና የውይይት ህክምና ብለን መተርጎም እንችላል። ስለዚህ ይህ ሳይኮቴራፒ የምንለው የሰለጠኑ ባለሙያዎች ሳይካትሪስት ስፔሻሊስቶች ሊሆኑ ይችላሉ፣ ሳይኮሎጂስቶች ሊሆኑ ይችላሉ። ስለዚህ እነዚህ የአእምሮና የስነ አእምሮ ስፔሻሊስቶች ወይም ባለሙያዎች ይህን ህክምና ይሰጣሉ ማለት ነው። ስለዚህ ይህን ህክምና የራሱ የሆነ ፌዝ ወይም ደረጃዎች አሉ፣ የራሱ የሆነ ደግሞ አይነቶችና አፕሮቾች አሉ። ስለዚህ እሱን በመጠቀም ምንም አይነት መድኃኒት ሳንጠቀም ህክምና ልንሰጥ እንችላለን ማለት ነው። ይሄ አንደኛው የህክምና ጥበብ ነው። በዚህ ተሞክሮ ደግሞ የተወሰነ ለውጥ ካገኘንና ያን ነገር ለማበረታታት ከፈለግን ወይም እንደ ተጨማሪ ከፈለግን ወይም ደግሞ በዛኛው ብዙ ለውጥ ካላየን ደግሞ መድኃኒቶችን እንጠቀማለን ማለት ነው። እንደማንኛውም ህክምና የራሱ የሆኑ ጥቅምና ጉዳቶች ያሉት መድኃኒት ነው። ፋርማኮቴራፒ ብለን ነው የምንጠራቸው። ስለዚህ መድኃኒቶችን እናዛለን ወይም መድኃኒቶችን እንጠቀማለን ማለት ነው። በሶስተኛ ደረጃ እነዚህን ነገሮች አድርገን
የአንድ ሰው ለውጥ ከሌለውና እንደ ተጨማሪና እንደ ሌላ ህክምና ምናየው ደግሞ ኤሌክትሮኮንቨርሲቭ ቴራፒ እንላለን ወይም ደግሞ በኤሌክትሪክ አማካኝነት ኢንዱስ ማድረግ ወይም ያን ነገር ህክምና መስጠት ነው። ስለዚህ ኢሲቲ ብለን የምንጠራው በአንነት በኢትዮጵያ ደረጃ በአማኑኤል ሆስፒታል ይሰጣል ማለት ነው። ስለዚህ በኤሌክትሪክ ንዝረት እንዲፈጠር በማድረግ ህክምናውን እንሰጣለን ማለት ነው። ይሄ እንደ ዋና ህክምና የሚጠሩት ነው ማለት ነው። ለዛሬ ያየነው የባይፖላር ዲስኦርደር ወይም ደግሞ የጤናማ ያልሆነ የስሜት መቃወስ ነበር። በዓለም ላይ እስከ 3% የሚያጠቃ በተለይ በ20ዎቹ መጀመሪያ እድሜ ላይ ባለ ወጣት የሚከሰት ችግር ነው። አይነት 1ና አይነት 2 እንዲሁም ሌሎችም አይነት መገለጫዎች እንዳሉ ታይተናል። ሁሌም ማስተዋስ ያለብን የአእምሮ ህክምና ወይም ደግሞ የስነ አእምሮ በሽታ ችግሮች ታናቃቸው በጣም ረጅም ጊዜ ሊቆዩ ስለሚችሉ አንድ ሰው ትንሽ መገለጫዎችን ካሳየ ወደ ህክምና ተቋማት መውሰድ እንዳለብን ሁሌም ልብ ማለት አለብን። በተለይ አይነት 2 ብለን የጠራነው የስሜት መቃወስ አይነት የራሳቸውን ለማጥፋት ስለሚገፋፋቸው በተለይ በዚህ በሽታ የተጠቁ ሰዎች ከ50% በላይ ወይም ከ150ዎቹ በእድሜያቸው አንድ ጊዜ የሱሳይድ ወይም ደግሞ ራሳቸውን ለማጥፋት ይሞክራሉ ተብሎ ይታመናል። ስለዚህ እንደ የትኛውም ህክምና እንደ የትኛውም የበሽታ አይነት ይህን ችግር ስናይ ወደ ህክምና ተቋማት በመሄድ የራሱ የሆነ ህክምናና መድኃኒት ስላለው ክትትል ማድረግ ያስፈልጋል ማለት ነው። አስተያየት፣ ጥቆማና ጥያቄ ካላችሁ ኢንቦክስ አድርጉልን። እስከዛም ቸር ይስጥልን።